Plans that I had in the future. I remember I was thinking about babies, whether a boy or girl and what we would name it. It hurts we never made it. I just assumed that you lied when you told me you never leave me, cause you deceived me, you so misleading. ሰላም የዩቲዩብ ቤተሰቦቻችን እንኳን ወደ ቢቲ መልቲሚዲያ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን በተን ጠቅ አድርጋችሁ ማለፋችሁን እንዳትረሱ፣ እንዲሁም የደወል ምልክቷን ተጫኑ። ቪዲዮአችን ከተመቻችሁ ላይክ፣ ኮሜንት እና ሼር ማድረጋችሁንም እንዳትረሱ። ወደ ዛሬ ቪዲዮአችን ስንሄድ ዛሬ ቪዲዮአችንን ካያችሁት ርዕሱን ምንድነው የሚለው እንዴት የዩቲዩብ ኢንትሮ መስራት እንችላለን ነው የሚለው። የዩቲዩብ ኢንትሮ በቀላል መንገድ እንዴት መስራት እንችላለን። እስከዛሬ ድረስ ቪዲዮ አይታችሁ ሊሆን ይችላል። ከባድ መስሪያዎች አሉ፣ ግን ዛሬ ጀላችሁ የመጣሁት እንዴት በ3 ደቂቃ ውስጥ የዩቲዩብ ኢንትሮ መስራት እንችላለን የሚለው ላሳያችሁ ነው። ወደ ቪዲዮ እንሂድ። በመጀመሪያም ወደ ብራውዘራችን እንገባለን። ብራውዘራችንን ክሊክ አድርገን በኋላ በመጀመሪያ ምን ብለን እንጽፋለን? ፔንዚድ zoid.com ብለን ሰርች እናደርገዋለን። ከዛ በኋላ ፔንሲድ ኢንትሮ ሜከር የሚል ይመጣልናል። እቺን ጠቅስ እናደርጋት ወደዚህ ውስጥ ያስገባናል። ከዛ በኋላ ምን እንላለን? ኦፕን ክሊፕ ሜከር የምትለዋን እንነካታለን። ኦፕን ክሊፕ ሜከር የምትለዋን ከነካናት በኋላ ደግሞ ወዴት ይወስደናል? ወደዚህኛው ድረገጽ ያመጣናል። ከዚህ ውስጥ ምን እናደርጋለን? እንመርጣለን። ከዚህ ውስጥ የፈለጋችሁት መምረጥ ትችላላችሁ። እኔ እዚህ ጋር የመረጥኳት አለች አሪፍ ነች ብዬ። እስቲ አሁን ይሄንን ከመረጥን በኋላ አሁን ይሄንን ቪዲዮ ላሳያችሁ። በመጀመሪያ ይሄንን ይመስላል ቪዲዮ። አሁን ይሄንን ካያችሁት ጽሁፉ ምንድነው የሚለው? ጽሁፉን ዝም ብላችሁ ካያችሁት ኔም ቴክስት ነው የሚለው። አሁን ይሄንን ወይ የቻላን እንደሚል ወይ ደግሞ ማለት የምትፈልጉትን እናንተ እንድታረጉት ነው ማሳያችሁ ማለት ነው። በመጀመሪያ ደረጃ እቺ የአይን ምልክቷ ጠፍታ ነው የምታገኙት፣ ታበሯታላችሁ። ከዛ በኋላ እዚች 4 ማዕዘን ነገር ውስጥ ትገባላችሁ። ከዛ በኋላ እዚህ ጋር ቴክስት የምትል ትፈልጋላችሁ። አንዳንድ ጊዜ ወይ ወደ ላይ አንዳንዴ ደግሞ ወርታች ነው የምትሆነው፣ ትፈልጓታላችሁ። ስክሮል እያደረጋችሁ እንደዚህ መፈለግ ትችላላችሁ። ከዛ ላይ ኔም የምትለው ውስጥ እንገባለን። ልክ ኔም የምትለው ስንገባ እዚች ጋር ኔም የምትለዋን እቺ እናጠፋታለን። ኔም የምትለዋን ከዛ ላይ ማለት የምፈልገውን አሁን ለምሳሌ እኔ ቢቲ ልበለው። ከዛ ኢንተር ነው የምንለው። ከዛ በኋላ እንደገና እቺንም እዛችሁ ክሊክ አድርገን ኔም የምትለው ጋር እንሄድና አጥፍተን ቢቲ እንላታለን። ከዛ ኢንተር እንላታለን። አያችሁት እዚህ ጋር እንዴት እንደተቀየረ በፍጥነት ወዲያው ነው የተቀየረው። ከዛ አሁንም ቴክስት የምትል ደግሞ ሌላም አለች ማለት ነው። እዚህ ጋር ሁለተኛ ጽሁፍ ስለሆነች እዛ እሷን ደግሞ እንፈልጋታለን። እዩትና ቴክስት የምትለዋን ክሊክ እንዳደረግናት ያው እቺ ቴክስት የምትለዋን እናጠፋታለን። ከዛ ላይ መልቲሚዲያ የምትለዋን ኢንተር እንለዋለን። አሁንም እቺን ቴክስት የምትለዋን ክሊክ እናደርጋታለን። ከዛ እናጠፋታለን፣ ኢንተር እንለዋለን። ጨረስ በቃ። ከፈለጋችሁ እዚህ ጋር ጽሁፉን ፎንቱን ምናምን መቀየር ትችላላችሁ እንደፈለጋችሁ። ግን እኔ ብዙም አንዳንዴ መቀየር ባይመቸኝም፣ ምክንያቱም እነሱ ይሰሩት አሪፍ አድርገው ነው የሚሰሩት። ብዙም መቀያየር የሚያስፈልገው ነገር የለም። በቃ ይሄ ነው። ማየት ከፈለጋችሁ እዚች ውስጥ ገብተን ፕሌይ እንለዋለን ማለት ነው። ድምጽ አለው ባይ ዘ ዌይ። አሁን እዚህ ጋር ስላልተሰማችሁ ድምጽ የለውም ማለት አይደለም። በጣም አሪፍ ድምጾች አሉት። እናንተ ስትሞክሩት ታዩታላችሁ ድምጾቹን። አንድ ሌላ እንሞክር ካላችሁ ቀለል ያለች እዚች ውስጥ እንገባለን። ሊቭ እንለዋለን። እቺን በጣም ቀላል ነው። 2 ደቂቃ ወይ 3 ደቂቃ እንኳን አልሞላንም ይሄንን ለመስራት። አሁን ሁሌ ሲመጣላችሁ እንዲህ ነው የሚመጣላችሁ። ከዛ የአይን ምልክቷን እዚች ጋር ታበሯታላችሁ። እቺን ልክ የአይን ምልክቷን እንዳበራችኋት ዛሬ ሎድ እያደረገ ነው። ኦኬ
ይወላችሁ እንዲህ ይጀምራል። እቺ አሪፍ ነገር ነች። ከዛ እንዴት ዳውንሎድ እንደሚደረግም አሳያችኋለሁ ማለት ነው። ቺል ይላል። አሁን እቺን ፓውዝ እናደርጋታለን። ሁሌ ኤዲት ከማድረጋችሁ በፊት ፓውዝ ማድረጋችሁ እንዳትረሱ። ከዛ እዚች ቦክስ ውስጥ እንገባለን። አያችኋት? አንዳንዴ አንድ ይኖራል አላልኳችሁ? እንደዚህ ነው። ክሊክ እናደርጋታለን። ከዛ ቺል የምትለውን እናጠፋለን። ቢቲ ስፔስ ሰተን መልቲሚዲያ ኢንተር እንለዋለን። ከዛ ካያችሁት በጣም ተለቀ ጽሁፉ። እስቲ ፕሌይ ብለን እንየው። ጽሁፉ ተለቀ። ፓውዝ እናደርገዋለን። ከዛ ጽሁፉን እንቀንስለታለን፣ መጠኑን ማለት ነው። 10 እስቲ ቼክ እናድርገው። 10ን ደግሞ አነሰች። በጣም ቀላል ነው። 15 በለው በቃ። አሁን እቺ ክላሲክ የሆነች አጠር ያለች ኢንትሮ ነች ማለት ነው። በጣም ነው ደስ የሚለው። በቃ አሁን ምን እናደርገዋለን? ዳውንሎድ እናደርገዋለን። ዳውንሎድ ለማድረግ እዚች ጋር እንገባለን። ከዛ በኋላ እዚህ ጋር ያማርጣችኋል። ፋስት ይሻላችኋል፣ ባላንስድ፣ ጉድ ኳሊቲ፣ ኤክስትሪም ኳሊቲ ይላችኋል። ኤክስትሪም ኳሊቲ ከመረጣችሁ በጣም ብዙ ሰዓት ነው የሚፈጅባችሁ። በጣም ምክንያቱም ጥርት አድርጎ ነው የሚያወርደው። ግን በጣም ብዙ ግን ጉድ ኳሊቲ አሪፍ ነው። በቃ ይሄ ይችኛዋ ደግሞ የተሻለ አሪፍ ፒሲ ያላችሁ ሰዎች በዚች ማውረድ ትችላላችሁ። ግን ያኛውም ኖርማል ነው። ስታርት እንላለን። አሁን እዚህ ጋር ስታርት ካልነው በኋላ ካልኩሌቲንግ ይላል፣ ታይም ሌፍት ይለናል። አሁን እዚህ ጋር ምንም እንትን ማለት አያስፈልገንም፣ እንጠብቀዋለን። 14 ሚኒት 10 9 እያያችሁት ነው አይደለ? ወዲያው ካውንት ዳውኑ እየቀነሰ ይመጣል። አሁን ያ ኤክስትሪም ኳሊቲ ያላችሁትን ብትነኩት ግን በጣም ብዙ ሰዓት ነበር የሚፈጅባችሁ ይሄኛው እንትን ለማለት ማለት። አሁን ሰዓቱን እንትን ለማለት ከሌላ እንትኖች በጣም ደስ ያለኝ በጣም ጥርት ያለ ነው። እንደገና ደግሞ በጣም እንትን ነው፣ ቀላል ነው። አሁን ሁለቱን ራሱ ለመስራት ስንት 3 ደቂቃ እንኳን አልፈጀብንም ማለት ነው፣ ሁለት ኢንትሮዎችን ለመስራት። ስለዚህ በጣም ቀላል ነው። ዩቲዩብ ደግሞ ቪዲዮዎች ስንሰራ ያለ ኢንትሮ አያምርም፣ ምክንያቱም ፕሮፌሽናል አይመስልም። ፕሮፌሽናል ለማለት ስፈልግ ጥርት ያለ ይሄ ምን ልበላችሁ፣ አሁን ይሄ አንዳንድ ሰው ገና ስትገቡ ስታዩት እንትኑን ደስ ይላችሁና እስከ መጨረሻው የማየት እንትናችሁ አለ አይደል? እንደዛ አይመስልም። ስለዚህ ኢንትሮውን አሪፍ አድርጋችሁ ከሰራችሁት ሰብስክራይበርም ቪውም ለማግኘት በጣም ጥቅም አለውና ኢንትሮ በጣም ጠቃሚ ነው ማለት ነው። አሁን እንደምታዩት ደግሞ አልቋል ነው የሚለኝ። ቪዲዮ ዳውንሎድ ሆኖ አልቋል ማለት ነው። ግን ወደ ፒሲያችን ዳውንሎድ አልሆነም፣ እዛው ላይ አልቋል ነው የሚለው። ስለዚህ ምን እንለዋለን? ዳውንሎድ ዩር ቪዲዮ እንለዋለን። ልክ እሱ እንደነካ ነው ወዲያው እዚህ ጋር ይመጣልናል ማለት ነው። ይኸውላችሁ በቃ ዳውንሎድ ሆኖ አልቋል ማለት ነው የሚለን። አሁን ፋይላችን ውስጥ ገብተን ስናየው በኬኤም ፕሌየር እናጫውተዋለን። በጣም አሪፍ ማለት ነው። በጣም አሪፍ። ስለተከታተላችሁኝ አመሰግናለሁ። ቀጣይ የምሰራቸውን ቪዲዮዎች ደግሞ ማየት ከፈለጋችሁ በጣም አሪፍ ኮንቴንት ነው ይዤ የመጣው። ሰብስክራይብ ማድረጋችሁ እንዳትረሱ፣ ላይክ ኮሜንት ማድረጋችሁንም እንዳትረሱ። ያስቸገራችሁ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ቻው።